ዶክተር አብይ እዚህ መጥቶ ነበር ምን ተጫወታችሁ ከሱ ጋር አይኔ ሚስቱ ላይ ነበር ወይኔ ወይኔ ሰፈርኩ በጌዲ ገደለኝ ሰላም እንዴት ናችሁ ማይክ ሆነኝ በዛሬው ቪዲዮ በጣም የተገረምኩበት በጣም የደነገጥኩበት አንድ ነገር ገጥሞኛል እና ይሄን ነገር ዛሬ ላሳያችሁ ፈልጌ ነው የመጣሁት እውነቴን ነው ማንኛውም ሰው ይሄን ቪዲዮ የምትመለከቱ ራሳችሁን እንዳዲስ ቆም ብላችሁ እንድታዩ ይረዳችኋል ብዬ አስባለሁ አንድ ማስተዋወቃችሁ ልጅ አለ ጌዲዮን ይባላል ከዚህ በፊት ዶክተር አብይም እንዲሁም ደግሞ የተለያዩ ትልልቅ አርቲስቶች ከዚህ በፊት ጎብኝተውት ያውቃሉ ግን ወደ ሚዲያ ወጥቶ አያውቅም ዛሬ እሱን ላስተዋውቃችሁ ነው ምንድነው የገረመኝ ለምን ስላስተዋውቃችሁ ፈለኩ የሚ ለሆነ መናግራቸዋለሁ ከዛ በፊት ስለ ጌዲ አንዳንድ ነገር ልንገራችሁ አስቡት በአንድ ወቅት በጣም ጤነኛ የነበረ ሰው ድንገት በገጠመው ችግር ግን መንቀሳቀስ አይችልም ኢቭን መናገርም አይችልም ግን በጣም ደስተኛ የሚባል ህይወትን የሚኖር ሰው ነው በጣም ቀልደኛ ነው በጣም ተጫዋች ነው እኔ የገረመኝ ዋናና ትልቁ ነገር ማለት ነው የሱ ደስተኛ መሆንና የሱ ተጫዋችነት ሳይሆን እሱ ምን ሊናገር እንደፈለገ ወይም ደግሞ ምን ሊያወራ እንደፈለገ ኢቭን ምን እንዳሰበውላ የሚረዱት የልብ ጓደኞች አፍርቶ እየኖረ ነው ያለው መናገር አይችልም እንደነገርኳችሁ ያ ፍንቅስቃሴውን በማየት ብቻ ብዙ ጊዜ እንደዚህ አይነት ታሪኮችን ፊልም ላይ እንዲሁም ደግሞ የተለያየ ነገሮች ላይ ነው የምናውቀው እዚሁ ግን ሀገራችን ላይ አለ ይሄንን በጣም ስለተማርኩበት በጣም ስለተደነኩበት ነው ዛሬ ላሳያችሁ የመጣሁት በጣም ሩቅ ቦታ እንዳትሄዱ ያለሁት እዚሁ አዲስ አበባ ውስጥ ነው አዲስ አበባ ውስጥ ሁኜ ሜቄዶኒያ ግቢ ውስጥ ነው የምገኘው እዚሁ ሜቄዶኒያ ግቢ ውስጥ የሚኖር ልጅ ነው ጌዲ ይባላል በደንብ ከሱ ጋር የሚኖረኝን ቆይታ አሳያችኋለሁ የምሬ ነው የምላችሁ በጣም ተወዱታላችሁ ጌዲንም እንዲሁም ጓደኞቹንም እዚሁ ሜቄዶኒያ ውስጥ ከ3000 በላይ አባወራ እንዲሁም ደግሞ በተለያየ ህመም ውስጥ የሚገኙ ሰዎች ይኖራሉ ዛሬ ግን መርጬ የመጣሁት ከሱ ጋር የሚኖርኝን ቆይታ ለማሳየት ነው ትማሩበታላችሁ ብዬ አስባለሁ ወደ ጌዲ ቤት እናልፋለን ማለት ከዛ በፊት ግን በእኔ ቪዲዮዎች ላይ አባትየውን ታውቁታላችሁ አባትየው የሚጀነጅ ነው ፍራንክ የሚያደርገው አዲስ ቻናል ይዤ መጥቻለሁ ብሏል የዳጊ ሾ ነው ከዚህ በፊት አይታችኋል በጣም ብዙ ሴቶችን በስልክ እየጀነጀነ ነበር ሚኪ ሌላ ነገር ምን ካንቺ ጋር ግንኙነት የላችሁም አይደል ወንድሜን አማንን እንድጠረጥር አደረገኝ እና በጣም ተወዳጅ ሆኖ ነበር በጣም ብዙ ሰዎች ለምንድን ነው የጠፋው አባትየው ምናምን እያላችሁ ነበር ዛሬ በኔ ቻናል መጥቻለሁ እያለ ነው የሚገርማችሁ እኔና ማራማይት ነው ለመጀመሪያ ጊዜ ይዞን የቀረበው በዳጊ ሾ ዩቲዩብ ቻናል ላይ ማላቀውን ነገር አድርጓል ምንድነው እኔ ሳላ ከማራማይት ጋር እየተጀናጀነ ነበር ለማንኛውም እኔ ማላቀውን ጥያቄዎች ጠይቋታል ለማየት ጓጉቻለሁ ምን እንደተለቀቀ ዳጊ ሾ እየጠበቃችሁ ነው ዲስክሪፕሽን ቦክስ ላይ ዳጊ ሾ ዩቲዩብ ቻናሉን አስቀምጨላችኋለሁ ሊንኩን አዲስ አቀራረብ ነው አይሆፕ ተወዱታላችሁ ተዝናኑበታላችሁ ይሄን ቪዲዮ እንዳለቀም ኢንዲስክሪን ላይ ታገኙታላችሁ ለማንኛውም ወደ ጌዲ ቤት ነው የምንሄደው ሰርፕራይዝ ስላለ ጌዲ እንዴት ነህ? እንደምታየኝ ደህና ነኝ። እሺ ተመልካቾችን ተተዋወቅልኝ ጌዲ። ሰላም ይያላችሁ። እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደህና መጣችሁ ይያለ ነው። ጌዲ እንኳን ደህና መጣችሁ ይያላችሁ ነው ሁላችሁንም ሌላ አቀይ ስለ ጌዲ ከመውራታችሁ ባይዞ ጌዲ በጣም ፌመስ ነህ? አ? አይው እዚህ ጋር እንደምትዩት ማን ነው? ሰራይ ፍቅሬ ነው? አዎ ሰራይ ፍቅሬ። ሰራይ ፍቅሬ ዶክተር አብይ ማለ አብዱኪያር ዘፈን አዘፈናል አብዱኪያር? አ? አዎ አዘፈናል? የኔ ማር ምን ምን ዘፈን? የኔ ማር የኔ ማር የኔ ማር የኔ ማር ጌዲ አይ ልጅነት ፎቶ ነው? አዎ ቤት በጣም ያምራል ጌዲ። አ? አዎ ግድ ነው ማማ ግድ ነው ቲቪ አለ ምናምን ነገር ተማላል ምግብ በልታል? አዎ አዎ በልታል? አዎ እቺ ፍሬ ምን እንደና ይሄ ሳንተ ከውጭ መጣ አንድ አንድ ጀበር ምትባል መጣ ነበር እዚህ ኦኬ እና ሲቀድድ ፍሬ ልፈልጋለሁ አላ ወይኔ አረ ራሱን ፍሬን አገዘውም እንዴ ራሱን ፍሬን አትላትም ከውጭ ነው የመጣው? ኦኬ ይሄን ያመጣችሁ? ኧረ አይደለም እሷ ነው። እቺ ማይክሮ ተለየ ወይኔ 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 ሰፈርኩ በጌዲ ገደለኝ ገደለኝ። ይቅርታ ይቅርታ እኔ አዲሱን ፍሬ ነው መገዛል ጌዲ ወይኔ። ጥያቄዎች ዛሬ ያዘጋጅቻለሁ ጌም ምን እንጫወታለን ጌዲ እና አንተን ለመታወቅ ነው ተመልካቾች አንተ ማወቅ ይፈልጋሉና በቅድሚያ ራስን እንድታስተዋውቀን እንፈልጋለን።
እኔ ጌዲዮን መቄዶንያ እኔ ጌዲዮን መቄዶንያ አባላለሁ። እኔ ጌዲዮን መቄዶንያ አባላለሁ። ማሽ ነው ወደ መቄዶንያ የመጣው? 2004 2004 ከስንታውን 2012 8 ዓመት ነበር? አዎ ኦኬ 8 ዓመት ባይ ዘ ወይ እኔ ነኝ መቄዶንያ ነኝ መሰረትኩት ነው እኔ መቄዶንያ ነኝ መሰረትኩት የት ነው የተወለድከው? አዳማ አዳማ ልጅ ነህ? አዎ ዋው እሺ ትምርትስ? አዲስ አበባ። እዚህ አዲስ አበባ ነው የተማርከው? በምን ዘርፍ? አልጨረስኩም። አልጨረስኩም? አዎ ገና ትምህርት አልጨረሰም። ኦኬ ህመሙ 14 አመት ላይ አዎ ህመሙ በ14 አመቴ ነው እንደዚህ የሆንኩት። በ14 አመቴ? አዎ 14 አመት ተደያዘ ነው ህመሙ አመመኝ። ካመመኝ እንደዚህ ከሆነ 14 አመቱ ነው እንደዚህ አልጋ ከያዘ ማለት ነው። ኦኬ 14 አመቱ። በምን ምክንያት ነው ግን ግዲ ወድቄ ነው? ወድቆ ነው በሚወርቅ በሰዓት ነው ከስራው ላይ በሚልበታል እንገለ ወርቆ ነው እንደዚህ ሆነ። ኦኬ ግን ደስ የሚለው በጣም ጌዲ ተመልካች ሲ በጣም ደስተኛ የሚባል ሰው ነው ተጫዋች ካልደኛ እና አሳያለ ለማን ቢጨነቀው ለማን ዋው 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 አሁንተን ባይዘይ ሰዎች በጣም ብዙ ሰዎች ያጡት ይሄን ደስታ ነው። አሁን ሁላችንም ማለት ማንኛውም ሰው የሆነ ራሱን ያጨናንቃል ትክክለኛ የደስታ ህይወትን አጥተናል በራሳችን ምክንያትና ይሄ ደግሞ አንተ ለኛ አራያችን ነው። ግዲ ግድ ነው ግድ ነው ያ ግዲ እኔ ደግሞ ከሰሙት ነገር ማለት ነው አሁን እሱ አንተ የምታወራው ነገር ኖርማል ከማንም በተሻለ በደንብ ያወራልና በመላመድ ነው የተለመዳችሁት? አው ቀላል ነው ይሄ ቀላል ነው። ከንፈሩ ላይ ምን እንደሚዝም ብላንተ ከንፈሩ ላይ ሲንቀሳቀስ ይዛን ግዜ ምን አማርኛ እንደሚጠቀም አንተ ትረዳዋለ። ከንፈሩ ሲንቀሳቀስ ብቻ ነው ያለ ትምርት ነው ግን አው ይሄ ትምርት ያስፈልገውም እኮ ትምርት ያስፈልገው እኮ ይሄ ነው እኮ ቀስ ብለ ዝም ብላ ዘውኛ ዘው አብረን ስለሆነ ምን እንደሚያወራ ዘው ላይ ምን እንረዳዋል። ከንፈሩ ሲንቀሳቀስ ምን እንደሚያወራ ምን እንደሚፈልግ ይዛን ግዜ አንተ ትረዳዋለ። አንተ ለሌሎች ደግሞ ማሰርጉም ይችላል ቀላል ነገር ነው። ዶክተር አብይ እዚህ መጥቶ ነበርና ምን ተጫወታችሁ ከሱ ጋር? አይኔ ሚስቱ ላይ ነበር ዶክተር አብይ ነው። ወደ እሱ አይደለም ነበር አይኔ ወደ ሚስቱ ጋር ነበር። እንዴ ጠቅላይ ሚስተሩ መጥቶ ሚስቱ ላይ ጌዲ ምን ያዝናናል? ምንድነው በትርፍ ሰዓት የምታረገው? ምን ማድረግ ደስ ይላል የሚያስደስት ነገር? ሙዚቃ አዎ ዘፈን መስማት ነው። ፊልም ሙዚቃ ፊልም አዎ ዩ ቲቪ አለ ትልቅ ቲቪ ነው ያለ አንተ ደግሞ አዎ እንደውም ለየት ያለ ነው። ምን አይነት ፊልሞች? አማርኛ መጽሐፍ ቅዱስ አነባለ ማለት ደግሞ ሳልፈነዳ በፊት እንደ አሁን ሳልፈነዳ በፊት አነብ ነበር መጽሐፍ ቅዱስ አዎ አሁን ከፈነደው ነው የተወው አሁን ፍንዳታ ነኝ ያልክ ነው። እና አሁን በሚቆዶኒያ ዩቲዩብ ቻናል ሊከፈት ነው ሚቆዶኒያ ቲቪ ሾው የሚል እና ተመልካቾች ጌዲ ሾው የሚል ፕሮግራም ሊጀምር ነው። ምን ትጀምራለህ በፕሮግራሙ ላይ? ጨዋታ ጌም እሺ ሌላስ? ሰውስ ኢንተርቪው ማድረግ ማፋጠጥ እና ነው የምችን ፖለቲካ ምናምን አታነካከኝ ያለኝዋ መኖር ፈልጋለሁ ፖለቲካ ውስጥ አልገባም ይላል። ኮሎኒያም ዩቲዩብ ቻናል ተመልካቾቼ በዚህ ሰሙን እናስተዋውቃችኋለን ይከፈታልና ሞር በደንብ የሚቆዱና ላይ ወቸም ካሉት ሾች አንተም ይፈምስ ይመስልኝ አሁንም ፌመስ ነኝ ብለኛል። ግድ ነው ቀድም ፍቅረኛን አሳየው እንዴት አያት? አይስም ቪዲዮ አሳይቻለሁ ፍቅረኛ ላይ ትንሽ ታወሰኛል ትንሽ ታወሰኛል ጉዴ እንደታወሰኛል ትንሽ ወራራ ማራ ማይተን አይቷት በቪዲዮ ሰውነቴን ወራራ አርጎኛል ይላል።
ከጌዲ አንደበት መስማት የምፈልገው የፈለግነው ነገር አለና ምንድነው ስለ ደስተኝነት ህይወት አሁን ቀደም ሲገባ ብዬ ነበርአ ሲጠየቅ ማንንም በቃ ጌዲ ተጫዋች ነው ደስተኛ ነው የሚባለውና በጣም ብዙዎች ደግሞ ደስታናቶ የሚኖሩ ሰዎች አሉ ኢቭን ሁላችንም ማለት ነውና ስለ ደስታ ማለት ህይወትን እግዚአብሔር በሰጠን ህይወት እንዴት ነው መኖር ያለብን ብለ ታምናለህ ተናንት ዛሬ አይደለም ተናንት ዛሬ አይደለም ነገም ሌላ ቀን ነው ስለዚህ ሁላችንም ነገ ሌላ ቀን ስለ ነገ ማሰብ የለብንም መጨነቅ የለብንም ዛሬ ብቻ መኖር ነው ዛሬ ብቻ መኖር ነው ዛሬም ብቻ መኖር ነው ነገም ሌላ ቀን ነው ዛሬ አይደለም ነገ ስለዚህ አሁን ከዚህ በኋላ በጣም ብዙ እንግዶች በዚህ ቪዲዮ በኩል የሚመጡ ይመስለኛል እዚህ እንዴት ነው የምትቀበላቸው እንግዲህ ሜቄዶኒያ ስመጡ ጌዲን ሳታዩ መውጣት አይደረግም አይደረግ ነገር እንዴት ነው የምትቀበለው እንግዳ እቀውጣለሁ ይላችሁ ነው ተመልካቾች ሜቄዶኒያ ወጭ እቀውጣለሁ ሳታዩ ሜዲያው ቡና ይፈላል አሲ አረው ያለ ነው ጌዲ ስለዚህ ተመልካቾች ሜቄዶኒያ መጣችሁ ጌዲን ሳታዩ አለሚል ከባሩ ሜቄዶኒያ መምጣት በራሱ ማስተዋል ነው ሜቄዶኒያ መምጣት በራሱ ማስተዋል ነው ለሜቄዶኒያ የምታስባችሁ ሐሳቦች አሉ እንዴ እናሳያለ ቢኒያም ብቻ አይደለም አዎ ሜቄዶኒያ ቢኒያም ብቻ አይደለም ቢኒያም ብቻ አይደለም የሁሉም ግዴታ ነው ሁሉም ኢትዮጵያዊ ግዴታ ነው ዛሬ በቃ ጌዲዬ እዚህ እንዳድር ትፈቅድልኛለህ ካንተ ጋር የት ጋር ወርዳለሁ እኔ መሬት ላይ አረ እኔ ፍራሽ ላይ ነው ጌዲያችን ባላችን ነው ሁሉም ሰው መደገፍ ማገዝ ይፈልጋልና ግን ኢንፎርሜሽኑ እየደረሳቸው ስላልሆነ ነው ስለዚህ ዋናውኛም ኢንፎርሜሽን ማድረስ ነው ባለን ነገሮች ማለት ነው ስለዚህ ሜቄዶኒያ ሁሉም አላፊነት ነው የመንግስት የከሌከል የሚባል አይደለም ምክንያቱም እንደዚህ አይነት ድንቅ ታለንት የገረመኝ ነገር አለ ባይዘው ጌዲ የጎበኘው እዚህ ሜቄዶኒያ 3000 ምናምን ሰዎች መካከል ፕሌን የሚያበሩ ምናምን ተለያዩ ጽሁፍ የሚጽፉ ጻፍቶች አሉ ምናምን እነዚህን ሰዎች አንስቶ ያያዘ ነውና ዶክተሮች ምናምን አሉ ኢንጂነሮች ኮነር ይላል ምናምን ባንድ ዶክተር በጣም ትልልቅ ደረጃ ያሉ ሰዎች አሉና ዛሬ ካንተ ጋር ቆይታ አደረግን እንጂ በጣም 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 ብዙ ይሄ ማለት የውዱ ማላፊነት ነው በመጨረሻ ጌዲ ቡና እንደምትወድ ሰምቻለሁና እኔ ደግሞ ጎበዝ ቡና ፍይኝ ላፍላለህ አላምንም እሱ ነው ራካውት ይሸፍነዋል ትልቅ ነው ራካውት ማለት ነው ትልቅ ነው እሺ ላፍላለህ አውጣ አይፈላ እሺ ምን ጋር እሱ ስታለ ቡና አለ እንዴ ሲኒ ቡና አለ የለለ የለም እኛ የቱ ጋር እኛ ቆይ ልጅ ያ በጣም ነው ሞድጊሊ የሆነት ደስ የሚል ጨዋታ ነበር አሁን ቡና ፈላና እንጠጣላም ምናምን ፎቶዬን ግን እዚህ ላይ ሰቅልላለሁ ለኝ ለነሳ ዛሬ ብቻውን ብቻህን አያምርም ምስፋት እንደ ከሚስቴ ጋር ብቻህን አያምርሽ ይላል በዛው ልታስቆመልን ፎቶ ለነሳ ስለው ብቻህን አያምርም ከባለቤት ጋር አለ እና በዛው አስቆመልላታለሁ መስሎ ተመልካቾች ያውን ከጌዲ ጋር ለነልያይ ነው ማለት ነው ከመለያታችን በፊት ግን ጌዲ ማስተላልፍ ፈልገው ነገር አለ ይያለ ነው በመጨረሻ ምንድነው ሁሉም በያለበት የዜግነት ግዴታውን እንዲወጣ 81 61 ወኬ በማለት ቴክስት ማድረግ ይቻላል ኦኬ ሁሉም በእያላችሁበት የዜግነት ግዴታችሁን ተወጡ ለዚህ ማማራይ 8161 ላይ ኦኬ ይያላችሁ ማገዝ ትችላላችሁ ነው ከዛም በተጨማሪ ግን ከተለያየ ዓለማት ክፍል ያላችሁ ሜቄዶኒያ ማገዝ ለምትፈልጉ ስክሪን ስር ላይ የሜቄዶኒያ ባንክ አካውንት አለ እንደምትመለከቱት
የፈለጋችሁትን ያህል አቅማችሁ መደገፍ ትችላላችሁ። እንዲሁም በተጨማሪ ደግሞ አሁን በኮሮና ምክንያት ማንንም እየመጣ የጎበኛ አይደለም እና በር ድረስም እየመጣችሁ ማገዝ ትችላላችሁ። ሙታመት ምን አሚደረጉ ድግሶች ከዚህ በፊት ሲካሄዱ የነበሩት ነገሮችንም ማድረግ ትችላላችሁ። አታቁሙት ነው ጌዲ የመጨረሻ ሐሳብ ወላችሁ በያላችሁበት ሰላም ይብዛላችሁ። አሜን ብለናል፣ አሜን ብለናል። ለኢትዮጵያ ሰላም ያምጣላት። አሜን። እንግዲህ በቅርቡ ደግሞ በመጨረሻ የሚቆሎኒያን ዩቲዩብ ቻናል እናስተዋውቃለን። በዚህ ሰሞን ይከፈታልና ጌዲን በድጋሚ በደንብ በተለያዩ ፕሮግራሞች አዳዲስ ነገር እየተዘጋጀ ነው። በሚቆሎኒያን ዩቲዩብ ቻናል ላይ ታገኙታላችሁ። ያው ሚቆሎኒያን ዩቲዩብ ቻናል የሚከፈተው ሚቆሎኒያን ለማገዝ ነው። በዚህም ላይ ግን በጣም ብዙ ነገሮችን በሚቆሎኒያ ተዘጋጅቶ ይቀርብበታል ማለት ነው። ትገናኛላችሁ ማለት ነው። ወይም እመጣለሁ ነው እያለ ነው። ወዳለው በቃ ጊዲ እመጣለሁ። ሪስፔክት። አመሰግናለሁ። እኔ ራሴ አመሰግናለሁ። በሚቀጥለው ደግሞ ሚስቴን ይዣት እመጣለሁ። እሺ ፍቅረኛ እንድጠብቃት እሷ በቅድሚያ ደውልኝ። እሷን ይዛ ስመጣ ወጭ እንድትቀበል መስሎ አላመጣትም። ቻው ተመልካቾቼ፣ ከጌዲ ጋር የነበረኝ ቆይታ ይህን ይመስል ነበር። የምር እንደተማራችሁበት አልጠራጠርም። እጅግ በጣም ደስ ብሎኛል ከእሱ ጋር ስለነበረኝ ቆይታ። ሜቄዶኒያ ከመጣችሁ ጌዲን ሳታዩ መሄድ አይቻልም። ያው መጎብኘት ትችላላችሁ፣ በጣም ብዙ የሚታዩ ቦታዎች አሉት። ስመጡ ግን ጌዲን ሳታዩት እንዳትሄዱ ለማለት ፈልጋለሁ። ከኔ ጋር በቀጣይ ቪዲዮ እንገናኛለን። ከመሰነባበታችሁ በፊት እንደነገርኳችሁ ነው ዳጊ ሾው አባትየው ኢንዲስክሪን ላይ በአዲስ አቀራረብ ቪዲዮ ይዞላችሁ መጥቷል። ምላሿን የማራማይትንም የኔም የተጠየቅነው ጥያቄ ነበር። እሱን ምላሽ ይዞ ኢንዲስክሪን ላይ መጥቷል። እሱን መመልከት እንዳትረሱ። ከኔ ጋር ግን በቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላምና ጤና